ሰላም ጤና ውድ ተመልካቾቻችን እንደምንሰነበታችው ሳምንታዊ የአዲስ ፖሊስ ፕሮግራማችንን እንሆ ወደ እናንተ ልናድርስ በዝግጅት ላይ እንገኛለን ዜናዎቹን በመምራትና ፕሮግራሙን በማስተዋወቅ ረዳት ኢንስፔክተር አልማዝ አባይነ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለው አብሮነታችሁ ከኛ ጋር እንዲሁም በመጋበዝ ወደ ዜናዎቹ አልፋለው የአዲስ አበባ ፖሊስ ኮሚሽን በበጀት አመቱ በዘጠኝ ወር በተፈጸሙ የወንጀልና የመንገድ ላይ ትራፊክ አደጋ በተመለከተ ሪፖርት አቅርቦ ተወያየ ለረዳ አሳጅን ፍሮኒ ገብረ ጻዲቅ ዘገባ ኢንስፔክተር ማርቆስ ታደሰ ያቀርብልናል ውይይቱ የተካሄደው መያዝ 25 ቀን 2011 ዓ ም በኮሚሽኑ ሰላም የመሰብሰቢያ አዳራሽ ውስጥ የኮሚሽኑ ከፍተኛ አመራሮች የክፍለ ከተማ ፖሊስ መምሪያ በስራቸው የሚገኙ የጣቢያ የማኔጅመንት አካላት በተገኙበት ነው የስራ አፈጻጸሙን ሪፖርት ያቀረቡት የአዲስ አበባ ፖሊስ ኮሚሽን የጥናትና ቅድ ዲቪዚዮን ኃላፊ ኮማንደር ብርሃኑ አይናለም እንደገለጹት የ2010 ዓ ም ከ2011 ዓ ም የ9ኝ ወር ጋር ሲነጻጸር የትራፊክ አደጋ እየጨመረ ሲሆን በአንዳንድ የወንጀል አይነቶች ቢጨምርም ቤተሰብረው ስርቆት የመኪና ቃ ስርቆትና የመኪና ስርቆት መቀነሳቸውን ገልጸዋል የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቶ አርጋው እንደገለጹት የመንገድ ላይ ትራፊክ አደጋ መጨመር አሳሳቢ መሆኑን ከገለጹ በኋላ የመንገድ ተጠቃሚውን ግንዛቤ በመስጠትና የህግ ማስከበር ስርዓታችንን በማጠናከር በቀጣይነት በሚታዩበን ክፍተቶች ላይ ጠንክረን መስራት ይኖርበናል ሲለው ተናግረዋል የውይይቱ ተሳታፊዎች ለመንገድ ላይ ትራፊክ አደጋ መጨመር እንደ ምክንያት ናቸው ያሏቸውን ሲገልጹ ያለ ጥናት የትራፊክ ፖሊሶችን መመደብ የተበላሹ መንገዶች በሚጠገኑበት ጊዜ የሚኖረው የተጨናነቀ የትራፊክ ፍሰት የቁጥጥር ስርዓታችን መላላት ረጅም ሰዓት አባላትን በስራ ማሰማራት ና ሌሎች ክፍተቶች መኖራቸውን ከገለጹ በኋላ በቀጣይ በጥናት ላይ በተደገፈ መልኩ ችግሮቹ ሊፈቱ እንደሚገባ ገልጸዋል ኮሚሽነር ጌቶ አርጋው በማጠቃላይ ሀሳባቸው እንደገለጹት የተነሱት ችግሮችን ለመፍታት የከተማችን ሰላምና ድህነት በአስተማማኝ ሁኔታ ለማረጋገጥ ህብረተሰቡን በማሳተፍ እንሰራለን ብለዋል በአካባቢ የሚፈጸሙ የወንጀል ድርጊቶችን ለመከላከል ለወንጀል መፈጸሚያ ምቹ የሆኑ ሁኔታዎችን ማጽራት እንደሚገባ ተገለጸ በአራዳ ክፍለ ከተማ ወረዳ ሰባት አካባቢ ለወንጀል ፈጻሚዎች መሸሸጋ የሚሆኑ ቦታዎችን የመመንጠርና የማጽዳት ስራ ተከናውነዋል ትለናለች ረዳ አሳጅን ፍሮይኒ ገብረ ጻዲቅ የዘገበችውን ኢንስፔክተር ማርቆስ ታደሰ ያቀርብልናል በአራዳ ክፍለ ከተማ ወረዳ ሰባት ልዩ ቦታው ቀበና እየተባለ በሚጠራው አካባቢ እይታን የሚከለክሉ ሰንሰሎች ቆንጥሮችና ቆሻሻዎች የሚታይበት ቦታ በመሆኑ በአካባቢው ላይ ለሚፈጸመው የወንጀል ድርጊት ምቹ ሁኔታን ሲፈጥር ቆይቷል መያዝያ 23 ቀን 2011 ዓ.ም የወረዳው ስራ አስፈጻሚ አካላት የጽዳትና ውበት ሰራተኞች እንዲሁም የአካባቢው ነዋሪዎችና የጸጥታ ኮሚቴዎች ከፖሊስ ጋር በመሆን የምንጣሮና የጽዳት ዘመቻ አካሂደዋል የወረዳው ፖሊስ ጣቢያ የማህበረሰብ አቀፍ የፖሊስ አገልግሎት ኃላፊ ምክትል ኢንስፔክተር ጥላሁን አሰፋ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት አካባቢው በተደጋጋሚ የተለያዩ ወንጀሎች የሚፈጸሙበት ስለነበረ አካባቢው ለይታ ግልጽ አድርጎ ለፖሊስ የወንጀል መከላከል ስራ አመቺ እንዲሆን በማሰብ ከተለያዩ ባለድርሻ አካላት ጋር በመሆን የምንጣሮና የጽዳት ዘመቻ እንዳደረጉ ተናግረዋል ትምህርት ቤቱም ትልቅ ስጋትና ቤቱታ እያቀረበ ነበር ሴቶች ትጆች የማታ ይማራሉ መማር አይችሉም እየሰጉ እየፈሩ ነው የተባለ ነበር ስለዚህ ያንስ ያው ማህበረሰብ ፖሊስ አገልግሎት ማለት ደግሞ አንዱ የህብረተሰብን ችግር መፍታት ነው የህብረተሰብን ስሜት ማዳመጥ ነው ይሄን ወደ ህብረተሰቡ ገብተን ደግሞ እኛም እጃችን አስገብተን አብረን እንደምታየን ወደ ኋላ ሳንል በጋራ እየሰራ ነው የወረዳ ሰባት ስራ አስፈጻሚ አቶ አለማየሁ አርጋው በበኩላቸው የአካባቢውን ማህበረሰብ ደህንነት መጠበቅ ለፖሊስ ስራ ብቻ የሚተዋለ መሆኑን ገልጸው በወረዳው የወንጀልም ሆነ የትራፊክ አደጋ ስጋት እንዳይኖር ቀጣይነት ባለው መልኩ ከፖሊስ ጋር አብረን እንሰራለን ብለዋል ያነጋገር ናቸው አንዳንድ የአካባቢው ነዋሪዎች እንደነገሩን አካባቢው እንዲጸዳ በተደጋጋሚ ጥያቄ ሲያቀርቡ መምጣታቸውን ገልጸው ፖሊስና የወረዳው አስተዳደር አካባቢውን ከወንጀል ስጋት ለመጠበቅ የሚያደርገውን እንቅስቃሴ እንደየአቅማቸው ለማገዝ ፍቃደኛ መሆናቸውን አብራርተዋል የአዲስ አበባ ፖሊስ ኮሚሽን ሀገራዊ ለውጥ የሚጠይቀውን እውቀት በማስረጽ ረገድ ለጀማሪ የፖሊስ አመራሮች የአቅም ግንባታ ስልጠና በመስጠት አስመረቀ ሳጅን ጤናው ፈጠነ ዘገባ ረዳት ኢንስፔክተር ገብረየሱስ አለም ሰገድ ሚያዚያ 26 ቀን 2011 ዓ ተምረት ያዲስ አበባ ፖሊስ ኮሚሽን የከተማዋን ሰላምና ጸጥታ ከማረጋገጥ አልፎ ለከተማዋ የትራፊክ ፍሰት ሰላማዊ በሆነ መልኩ ለማሳለጥ በስሩ ለሚገኙት 69 የወንጀል መከላከል ዘርፍ ጀማሪ አመራር ቡድመሪዎችና 98 ለሚሆኑ ለሴት የትራፊክ ፖሊስ አባላትን ተቀብሎ በፖሊስ አካዳሚው ማሰልጠኛ አሰልጥኖ የኮሚሽኑ የወንጀልና ትራፊክ አደጋ ምርመራ ምክትል ኮሚሽነር ሐሰን ነጋሽና የአካዳሚው አመራርና አባላት በተገኙበት አስመርቋል መመሪያ የሰጡት ምክትል ኮሚሽነር ሀሰን ነጋሽ እንዳሉ ተመራቂዎቹ የከተማውን ህዝብ በታማኝነትና በቅንነት በማገልገል ረገድ ትልቅ ሀላፊነት እንደተሰጣቸው በማወቅ ሀላፊነታቸውን በአግባቡ እንዲወጡ ሲሉ ለተመራቂዎቹ ጥሪያቸውን አስተላልፈዋል የዛሬ ተመራቂዎች የተሰጠብንን ተልኮ የተጣለብን ሀላፊነት ለመወጣት በመጀመሪያ ደረጃ ትልቁና ዋንኛ የሆነውን ማህበረሰቡን ህብረተሰቡን የከተማችንን ህብረተሰብ ከጎናችን በማሰለፍ ወንጀልና የትራፊክ አደጋን ለመከላከል ትልቅ ዝግጅት ማድረግ ይጠበቅብናል የአካዳሚው ዳይሬክትሬት ዳይሬክተር ረዳት ኮሚሽነር መኮንን አሻግሬ ሪፖርት ያቀረቡ ሲሆን ሴት የትራፊክ ቁጥጥር አባላት ለ340 ሰዓትና ለሁለት ወራት ስልጠናውን የተከታተሉ ሲሆን ቡድን መሪዎቹ ደግሞ በድምሩ ለ መቶ31 ሰዓታት ስልጠናቸውን መውሰዳቸውን ገልጸዋል ተመራቂዎቹ ከዝግጅት ክፍላችን ጋር በነበራቸው ቆይታ በተሰጣቸው ስልጠና በቂ ግንዛቤ የጨበጡ መሆናቸውን ገልጸው ኮሚሽኑ የጣለባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል በአዲስ ከተማ ክፍለ ከተማ አስተዳደር መሰብሰቢያ አዳራሽ በጸጥታ ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት ተደረገ ዝርዝር አለን ሚያዚያ 28 ቀን 2011 ዓ.ም ምረት በመሰብሰቢያ አዳራሽ ውስጥ የአስተዳደር አካላት የወረዳ አመራሮች የፌደራል ፖሊስና የአዲስ አበባ ፖሊስ አመራርና አባላት የሰላምና ጸጥታ የደንብ ማስከበር ኃላፊዎች ተገኝተው ነበር የፖሊስን የዘጠኝ ወር የስራ ሪፖርት ያቀረቡት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ የሆኑት ኮማንደር ከበደ አስፋው በወንጀልና በትራፊክ አደጋ ከባለፈው አመት ጋር ሲነጻጽር የጨመረ መሆኑን በሪፖርታቸው ገልጸው ይህንን የጨመረበትን ወንጀልና የትራፊክ አደጋ ለመቀነስ ብሎም የአካባቢን ሰላምና ጸጥታ ለማስጠበቅ ታች ድረስ በመውረድ ከህብረተሰቡ ጋር በመሆን እዚህ የተገኘውም በጋራ በመቀናጀት ስራዎቹን መስራት የሚቻል የተደረገበትን ሁኔታም ውይይት እንዲደረግበት አቅርበዋል ተሳታፊዎችም በየአካባቢያቸው የሚታዩ ችግሮችን በማንሳት ውይይት አድርገዋል የክፍለ ከተማው ምክትል ስራ አስፈጻሚ የሆኑት አቶ ሙባረክ ከማል ከቀረበው ሪፖርት በመነሳት ተቀናጭቶ መስራት አስፈላጊ መሆኑን ተናግረው በቀጣይም እንዴት መሰራት እንዳለበት ከተወያዮቹ የሚነሱ ሀሳቦችን ከሰሙ በኋላ መላሽ ሰጥተዋል ተወያዮቹን በየስራ ክፍሎቻቸው ስለ ጸጥታ ጉዳይ እንደ አንድ የስራ ሁኔታ በማየት ወደ ህብረተሰቡ ወርዶ በመወያየትና በሁሉም የስራ ክፍሎች ያለውን ችግር በመፍታት በቀጣይ በጋራ እንደሚሰሩ ተናግረዋል የሃይማኖት ተቋማት ተከታዮቻቸውን ስለ ሰላም ጠቀሜታ በማስተማር ጠንክረው መስራት እንዳለባቸው ተገለጸ ረዳት ኢንስፔክተር ተዘራ አብሽር የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር የሰላምና ጸጥታ እሴት ግንባታ ጽፈት ቤትና የክፍለ ከተማው ፖሊስ በክፍለ ከተማው ከሚገኙ ከተለያዩ ቤተ እምነቶች ከተውጣጡ ተወካዮች ጋር ሰሞኑን በሰላም ዙሪያ ውይይት አካሂደዋል አስተዳደር የሰላምና ጸጥታ ሴት ግንባታ ዳይሬክተር አቶ ማስረሻ አብቴ በውይይቱ ላይ እንደገለጹት የሞራል ውድቀትና የአመለካከት መዛባት ወንጀል ለመፈጸም የሚገፋፋ በመሆኑ ሁሉም የሃይማኖት ተቋማት ተከታዮቻቸውን ስለ ሰላም ጠቀሜታ በስፋት በማስተማር ወንጀልንና ሌሎች የጸጥታ ችግሮችን ለመከላከል በሚደረገው ጥረት የመፍትሄው አካል ለመሆን ጠንክረው መሰራት አለባቸው የክፍለ ከተማው ፖሊስ መምሪያ የወንጀል መከላከል ኃላፊ ኮማንደር መንገሻ መንግስቱ በበኩላቸው የእምነት ተቋማት ስለ ፍቅር ስለ ና ስለ አንድነት የሚሰብኩ ቢሆንም ካለው ነባራዊ ሁኔታ አንጻር ለጉዳዩ ትኩረት መስጠት አስፈላጊ በመሆኑ ትምህርቱን ተደራሽና ቀጣይነት ያለው ማድረግ እንደሚገባ ተናግረዋል በህዝብ ሰላምና ደህንነት ላይ የሚቃጡ የጸጥታ ችግሮችን ለመቅረፍ ፖሊስና የሃይማኖት ተቋማት ኃላፊነታቸውን ለመወጣት ተቀናጅቶ መስራት እንደሚኖርባቸውም ኮማንደር መንገሻ ገልጸዋል ያነጋገር ናቸው የሃይማኖት ተቋማት ተወካዮች በሰጡት አስተያየት በሰላም ላይ ትኩረት ያደረጉ ትምህርቶች በየቤተ እምነቶች የሚሰጡ ቢሆንም ሰምቶ ተግባራዊ የማድረግ ችግር በመኖሩ ለውጥ ለማምጣት አሁንም ጠንክረን እናስተምራለን ብለዋል ትምህርት ይሰጣል ሰሚው ግን ተግባራዊ ያለማድረግ እንጂ ትምህርቱ ይሰጣል ቤተ እምነቶች በዚህ ላይ አስፈላጊ የሆኑ ትምህርቶችን በመስጠት ምክሮችን በመስጠት የሰዎችን አይምሮ ወደ እውነትና ወደ ትክክለኛ ሆነ መመለስ እንችላለን የሚል እምነትና ግምት አለኝ እያንዳንዱ ቤተ እምነት ስለ ጸጥታና ስለ እንዲያስተምር እነዚህ ወጣቶች ወንጀል የሚሰሩ ከድርጊታቸው እንዲመለሱና ትክክለኛ ስራ በመስራት ህይወታቸውን እንዲለውጡ ማድረግ እንደሚገባን አብረን የተመካከርን እያሰራንንና በአጠቃላይ እንደዚህ አይነት አካሄድ ከሄድን ህዝባችን አግራችን ወደ ተሻለ ለውጥ ውስጥ ገብታ ትሄዳለች ምን እምነትና ግምት አለ ስለ ሰላም ማስተማር አለ ብለንደኛ ስከታች ድረስ ወርደን ህብረተሰቡን ማስተማር ነው ህብረተሰቡን ማንደዚ በመድረክ በመጥራትና ከህብረተሰቡ ጋር በመነጋገር ስለ ሰላሙ ማንነት ስለ ሰላሙ ያለው ደረጃ ማስተማር ነው ይህን ይህ ይህን መድረክ ካበዛ ወርደታች ወርን ካና ካላይ ስከታች ድረስ ህብረተሰቡ ካወያየ ነው የሰላሙ ቁልፉ አንዱ ህብረተሰቡ ምክንያቱም የሚረብሸው የህብረተሰቡ ልጅ ነው የሚጎዳ ህብረተሰቡ ነው ይህንን በዚህ በመድረክ በማብዛት ወደታ ድረስ በመት ህዝቡን ውይይት መድረክ በመጥራት በማወያት የህብረት አባቶቹን በጋራ ህዝቡን በጋራ ሆኖ የሰላም ሁኔታ በጋራ እንዲጠብቅ ነው በዚህ አጋጣሚ መልክት የሚያስተላልፈው ማለት ነው ውድ ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበረ ከዚህ በመቀጠል የምንሸጋገረው ወደ አንድ ፕሮግራም ነው ይህንንም ፕሮግራም ያዘጋጀልን ኢንስፔክተር ማርቆስ ታደሰ ነው ከፕሮግራሙ በኋላ ከኔ ጋር ተመልሰን እንገናኛለን ከፕሮግራሙ ጋር መልካም ጊዜ በአለም አቀፍ የመረጃ አውታሮች በተደጋጋሚ እንደሚገለጸው በተለያዩ የዓለም ሀገራት ለሚነሱ ጥፋቶችን ለሚያስከትሉ ጉዳቶች ዋነኛው መንስኤ በወቅታዊነት በማኅበራዊ ሚዲያና በፌስቡክ የሚሰራጩ ሐሰተኛ መረጃዎች እንደሆኑ ይገለጻል እንደ ቀላል በሚለቀቁ የተዛቡ መረጃዎች ሰዎች ለሞት ለአካል ጉዳት ለንብረቶቻቸው መውደምና ለሥነ ልቦናዊ ችግር ከመዳረጋቸውን ባሻገር ከኖሩበትና ክፉና ደጉን ካዩበት ቀያቸው እንዲፈናቀሉ ምክንያት ሆኗል ውዲ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰንብታቸዋል መቼም ከመግቢያችን ያነሳ ነው ሀሳብ ወዴት ሊያንደረድረን እንደሆነ ሳትገነዘቡት አልቀራችውም በአገራችንም ሆነ በከተማችን አዲስ አበባ ወቅት አመጣሽ በሆኑ ማህበራዊ ሚዲያዎች ከሚለቀቁት አስተማሪና አዝናኝ ቁም ነገሮች ባልተናነሰ የሚዲያው ዓላማ ባልገባቸው ወይም የራሳቸው እኩይ የሆነ አጀንዳ ባላቸው ግለሰቦች ተቋማትና ቡድኖች አማካኝነት በሚለቀቁ ሀገር አፍራሽ በሬ ወለደ አይነት ወሬዎች በእጅጉ ተጎጂ ከሆኑ ሀገራት ተርታ ሀገራችን አንዷ ብንል ዋቢ የሚያሻው ጉዳይ አይደለም በማህበራዊ ሚዲያዎች በሚለቀቁ ሐሰተኛ ወሬዎች ምክንያት የተፈጠሩ ሰፊ ጉዳቶችን ለጊዜው እንተውና በከተማችን አዲስ አበባ በኮልፌ ቀራኔው ክፍለ ከተማ ክልል ውስጥ በሚገኘው ጀኔራል ዋቆ ጉቱ የመጀመሪያ ደረጃ ትምህርት ቤት ቅጥር ግቢ ውስጥ በተማሪዎች ላይ በተከሰተ ድንገተኛ የመውደቅ የማስመለስና ራስን የመሳት ችግር ምክንያት የተፈጠረውን ጉዳት መንሴሳ ሳያረጋግጡ በማህበራዊ ሚዲያ በተለቀቁ የተዛቡ መረጃዎች በተማሪዎች በምህምራንና በተማሪዎቹ ወላጆች ላይ የተከሰተውን ተጽዕኖ ልናሳያችሁ ወደድን የአዲስ ፖሊስ አዘጋጆች የችግሩን መንስኤና ምክንያቱን ለማወቅ እንዲሁም የፖሊስ የምርመራ ውጤትን ከህክምና ባለሙያዎች አስተያየት ጋር አቀናምረን ለእናንተ ለፕሮግራማችን ተከታታዮች ለማሳወቅ የተለያዩ ባለድርሻዎችንም እንዳነጋገርን አስቀድመን ልንገልጽላችሁ እንወዳለን እለቱ መያዝ ያ 10 ቀን 2011 ዓ.ም ተምረት ነው በለቱ ታዲያ ተማሪዎች እንደወትሮ ሁሉ ትምህርታቸውን ሊከታተሉ በቅጥር ግቢ ውስጥ ተገኝተዋል መምህራኑም እዛው ግቢ ውስጥ ናቸው በድንገት ግን አንድ ነገር ተከሰተ እኔ በመጀመሪያ ከቤት ስመጣ ደና ነበርኩኝ ግን እዚህ ደርሼ ሽንት ቤት ገብቼ ስወጣ በጣም ራሴ ማምን ጀመረ ምሳሳ አለ ይስደስ ራሴ ማወቅ ሲያቅተኝ ወደኩኝ ከዛን ስነቃ ሆስፒታል ነው ራሴ ያየሁት በዛን ጊዜ አሞኝ ነበረ በራሴን ና ልቤን ነበረ ያመመኝ ከዛም በኋላ እንዴት እንደወደኩም አላቅም መጀመሪያ ሽንት ቤት ነበረ ከዛ ስመለስ ነው ክላስ ከዛ ጭንቅላቴን በጣም ነበር ያመመኝ ሻርስ ውስጥ ወደ ቤት ስንገባ ና ከዛ ወዴን አመመኝ ልጆች ተሸክሞኝ ወደ ሆስፒታል አደ በዕለቱ 63 ተማሪዎች በድንገት የመውደቅ የማስመለስና ራስን የመሳት ችግር ሲያጋጥማቸው ጉዳዩን ለፖሊስ ሪፖርት አድርጎ ተገጆዎችን ወደ ህክምና ተቋማት ማድረስ የመጀመሪያው እርምጃ ነበረ ዞቹን ያኔ አምቡላንስም ስላልነበረን እዚ ለእርዳታ ወደ ቤቴል ሆስፒታል ወሰድ ናቸው ብዙዎቹም ያን ቀን ታክሞ ከቤቴል ሆስፒታል ወደ ቤታቸው መግባት ስለዋል ጋፈሱ ጆሌ ከነ ሰፍበዚያኑ ቀን ልጆቹን ለማሳከም ምሽት እስከ አራት ሰዓት አክም ቤት ነበርን ውላጆችም እዚያው መጥተው ስለነበረ በመጨረሻም ተሽከርካሪ አምጥተን የተሻላቸውን ተማሪዎች ወደ ቤት እንዲሄዱ አድርገናል በወቅቱ ሶስት ልጆች ናቸው ህክምና ቦታ ያደሩትቆ ከጉዳቱ ጋር ተያይዞ የደረሰው ጉዳት ፖሊስ ምርመራ ጠርቶ ወንጀል የፈጸመውን ሰው ወደ ህግ ማቅረብ ስላለበት እነዚህ ጉዳዮች ምንድናቸው በሚል ቅድም ካልኳቸው ሆስፒታል ከቤተል ሆስፒታል ወደ 3 ተማሪዎች ከጳውሎስ ደግሞ እዛው እያለን ምርመራ እየሰራ እያለ ከምሽቱ ወደ አንድ ሰዓት አካባቢ ላይ እዛም ትምህርት ላይ ጉዳት ደርሶባቸው ወደ ጳውሎስ ሆስፒታል ተልኳል የሚል ሄደን ሁለቱም ጋር ስንመለከታቸው ልጆቹ ራሳቸውን መሳት ማስመለስ ማቅለሽለሽ ራስ ስሜት እንዳለው ማወቅ ችለናል ይህን እናስመልክተን እንደ ምርመራ ሊሆኑ የሚችሉት ከውሃ ጋር ተያይዞ ውሃ ከታንከሩ ውስጥ ስለሚወጣ የተቃጠለ ቆሻሻም ስለነበረ ቆሻሻዎች ሻይ ቅጠልም ስለነበረና ቅጠል የሚመስሉ ነገሮችን በመያዝ ለምርመራው ግባት ናቸው የምንላቸው ወይ ለምርመራ አጋዥ ናቸው የምንለው ከደም ናሙና ጋር አያይዘንም ከዛም አልፈን ህክምና ባለሙያዎች ስለ ህክምና ወይም ስለ ደረሰው ጉዳት ምንድን ነው የሚል ምርመራ ማጣራት ተደርጓል የተጎጂ ተማሪዎችን ጉዳይ በቅርቡ ሲከታተሉ የነበሩት የቤተል ሆስፒታል ሜዲካል ዳይሬክተር ዶክተር አቤኔዘር ገዛሀኝ የህክምና ክትትሉን በተመለከተ የሚከተለውን ብለዋል ወደ 35 የሚጠጉ ተማሪዎች ወደ ሆስፒታላችን ወደ መንሰሳት አካባቢ መጥተው ነበረ ይህም ብዙዎቹ የመጡበት የራስ ምታት ቶሎ ቶሎ የመተንፈስ እና የማዞር ችግር ነበረ ኮምፕሌንት የሚያደርጉት የነበረው ለዚህም በኢመርጀንሲ በመግባት አስፈላጊ የሆነ እርዳታ የተደረገላቸው ሲሆን በሰአቱ ቶሎ ቶሎ ፊት ሰውነታቸው ላይ ቶሎ ቶሎ ከመተንፈስ አንዳንዶቹ ላይ በስተቀር በደማቸው ውስጥ ያለው የኦክሲጅን መጠን እንዲሁም ደግሞ በሰአቱ መደረግ የሚችለው የላቦራቶሪ ምርመራዎች አጥጋቢ በሆነ ውስጥ ወይም ኖርማል በምንሮ ስለ ስለነበረ የሚደረገውን ህክምና አግኝተው ብዙዎቹ ወደ ቤት ተመልሰዋል ከ አምስቱ ሁለቱ ነበረ ሆስፒታላችን አሳድረን ማየት ያስፈለገን እነሱም ጠዋት በተሻለ ሁኔታ ነበሩ ወደ ቤታቸው እንዲመለሱ አድርገናል ወደ ሀኪም ቤት የመሄድ ሪፖርቶች በሌላም የአዲስ አበባ ትምህርት ቤት ላይ ከዚህ በፊት ሪፖርት እንደተደረገ ሰምተናል በሌላ አገር ትምህርት ቤቶችም ላይ እንደዚህ አይነት ሪፖርቶች እንዳሉ ሰምተናል እና የሚፈጠረው ነገር ይሄ ነው ማለት ነው አንድ ልጅ በሆነ ምክንያት ይታመማል ወይም ደግሞ በሆነ ፍራቻ ምክንያት የሆነ ምልክት ያሳያል ከዛ በኋላ እዛ ግሩፕ ውስጥ ያሉ ልጆች ሁሉም ተመሳይ ምልክት እያሳዩ መውደቅ ሊሆን ይችላል ብዙ ጊዜ የሚያሳዩት ወይ ምልክቶች ሊናገሩ ይችላሉ ራስ ምታት ወደን ቆረጠኝ ሊሉ ይችላሉ ጨነቀኝ ልቤን ወጠረኝ እንደዚህ እንደዚህ አይነት ምልክቶች ነው የሚናገሩት ከኛ ልጆች ወደኛ የመጡት ልጆችም ሲያሳዩ የነበሩት ይሄ ነው ከአየር ቧንቧቸው ካተነፋፈሳቸው ከልብ ምት ወይም ጋር ከንቃታቸው ጋር ምርመራም እንደነ ስኳር ምርመራ እነህ ነ ስናደረግ ብዙ ጊዜ የምናገኘው ኖርማል ነው እነህ ነገሮች ኖርማል ከሆኑ ነው ይሄ ነገርም ማሲስቴሪያ ይሆናል ብለን የምንናገረው ማለት ነው ኤግዛክት ልኛም ልጆች ላይ ያጋጠመው ይሄ ነገር ነው በትምህርት ቤቱ ተማሪዎች ላይ በድንገት ተከሰተ በተባለው ችግር ዙሪያ በፖሊስ የምርመራ ሂደት የተሰሩ ስራዎች ምንድናቸው ስንል ኮማንደር ሲሳይ ተርፋሳ የኮልፌ ቀራኒ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዚዮን ኃላፊን አነጋግረን ነበር የህክምና ባለሙያዎች የሰጡት ሀሳቦች አሉ እነዚህ ችግሮች ሊከሰቱ የሚችሉት በሁለት ነገሮች ነው እየተባለ ያለው አንደኛው ራሱ ተማሪ አንድ ተማሪ በመጨነቅ ወይም ራሱ ውስጥ ባለው ስነ ልቦናዊ ችግር ላይ ሲያጋጥም በዚህ አይነት አንዱ የወደቀው ሁሉም ተያያዥነት ነገሮች አሉት ይሄን ግን ሀሳብ ለማስቀመጥ የሚፈለገው ምኑ መጣራት አለበት አካባቢ ያሉት ሁኔታዎች መረጋገጥ አለባቸው አካባቢ ሁኔታ ደግሞ ስናረጋግጥ ምንም ነገር የለም ከአየር ብለና አየሩ ላይ ትምህርት ቤት ውስጥ የነበሩት ተማሪዎች በርካታ ናቸው በርካታዎች አልወደቁም ከትምህርት ቤት ውጪ ብትሄድ ደግሞ ውጪው ጋር ደግሞ በርካታ ህጻናቶች አሉ በርካታ ነዋሪዎች አሉ ምንም የሆኑት ነገር የለም ሶስተኛ እዛው ትምህርት ቤት ውስጥ መምህራኑ አለ መምህራኑ እየሩጥ እየተሸከመ ቤት ሆስፒታል ከሆስፒታል ቤት የሚመላለስ መምርሃን ነበር ምንም ነገር የሆኑት ነገር የለም ስለዚህ ልጆቹ ጋር የሆነ ነገር አለ ተብሎ ሊታሰብ ይችላል ና የምርመራ ሂደታችን በዚህ ደረጃ ነው ያለው ይሄ ነገር እኛ ላይ ራሱ ለምን አልተከሰተም የሚኖው ለእኔ ራሱ ጥያቄ ነበር ለምሳሌ እኔ ውጭ ላይ ነበርኩኝ ሜቢ ነው ያ የጭስ ነገር አሁን ከሆነ ነው እንጂ ጭስ ነው ማለታችን አይለም ትክክለኛው መንስ ይሄ ነው ብለን መናገራችን አይለም እኛ ለምን አለወደቅን ማስተማሪዎች እዚህ ውጪ ላይ ነበር ማንም አስተማሪ አልወደቀም ይሄ ነገር የተከሰተው ተማሪ ላይ ብቻ ነው ይሄ ነው በቃ ምንነቱ እንዳይታወቅ ያደረገው አንድ ላይ ነው እኛም የሰው ልጅ ነን እና ማውደቅ ነበረብን ግን አልወደቅንም ተማሪዎቹ ብቻ ናቸው የወደቁት በወቅቱ በደረሰ ሁኔታ ተማሪዎች በጊዜያዊነትም ቢሆን ጉዳት ደርሶባቸዋል ወላጆችም ጭንቀት ውስጥ እንደነበሩ ይታወቃልና የችግሩ ምክንያት ምን ሊሆን ይችላል ስንል ጥያቄ አቅርበን ነበር የደረሰባቸውን ነገር ለማጣራት ምርመራዎች አድርገናል በአጠቃላይ በሀሳብ ደረጃ የነበረው ይሄ ማስ ሂስቴሪያ ወይም ኮሌክቲቭ ሂስቴሪያ ሳይኮጀኒክ ኢነስ የምንለው ነገር ነው ዞሮ ዞሮ ግን ይህን ነገር ከማለታችን በፊት ሙሉ በሙሉ ሌላ ነገር አለመሆኑ መጣራ ስለነበረበት ምርመራዎችን ልከናል እኛም አድርገናል በሰዓቱ ከተደረጉ ምርመራዎች ውጪ እዚህ ሆስፒታል የተደረጉ ምርመራዎች ለጊዜው በሰዓቱ ለብዙ ጊዜ ውጤቱን ለማወቅ ብዙ ጊዜ የሚወስድ ስለነበረ እንዲሁም ደግሞ ሌላ ቶክሲኮሎጂ ውጤት የሚለውን የመመረት ችግር ካለ ሌሎች ነገሮች ካሉ ለማጣራት የደም ሳምፕል የሽንት ሳምፕል እንዲሁም የሰገራ ምርመራ ከሰገራ ላይ ወደ ፓስተር የተላከ ሲሆን ሌሎቹ ደግሞ እዚህ መስራት ሲ ሲደረጉ ነበረ ውጤቶቹ በአሁኑ ሰዓት በእጃችን ይገኛሉ የሆስፒታላችን የሆነው በሆስፒታላችን ላይ የነበረው የካልቸር ሪዛልት የሚያደርገው ከሽንትም ከደም ላይ የተደረገው ምንም ችግር እንደሌለ ነው እስካሁን ባለኝ መረጃ ደውየ ጠየቁት መሰረት ሁሉም በጤንነት ላይ የሚገኙ ይሆናል ከነዛ ውስጥ አንዷ ድጋሚ እንደዚ አይነት ነገር አሟ ተመልስ መታ ነበረ ከሁለት ቀን በኋላ እሷም እዚሁ ህክምናውን ካደረግች ነ ከተስተካከለ በኋላ ወደ ሳካትሪክ ኢቫሌሽን ወደ ጳውሎስ የላክን ሲሆን እሷም እዛም ያላትን ህክምና አድርጋ በአሁኑ ሰት በመልካም ጤንነት ላይ ትገኛለች ሳካትሪስቶንስ ያደኑ ከንን ይዝረን ቃማን ልፈኒሩ የህክምና ባለሙያዎቹ መጥተው ወደፊት መደረግ ባለበት ሁኔታ ላይ ከእኛ ጋር ውይይት አድርገዋል ለዚህም ህብረተሰባችን ሊረጋጋ ይገባል ብዙ ስጋቶች አሉ ከፖለቲካ ጋር የማገናኘት ሁኔታም ይታያል ስጋቱ እንዳለ ሆኖ በመረጃ የተደገፈ ነገር የለም አሁን ሁሉም ተማሪዎች በጥሩ ጤንነት ላይ ይገኛሉ ሁሉ ነጋዳ ጅቹ ንደንዳ ፖሊስ ከምርመራ ሂደቱ በመነሳት በመጨረሻ የደረሰበትን መደምደሚያ ኮማንደር ሲሳይ ተርፋሳ ይገልጻሉ ከምርመራ ውጤት ጋር እነዚህ ልጆች ላይ ሰው ጉዳት አድርሶባቸዋል ብለ የምደርስበት ነገር የለም መዝገቡን ይሆናል ይቆማል ምክንያቱም ሁለቱን ነገሮች አይተናል ከውስጥም ከተጎጆቹ ውስጥም የደምናሙናዎች ሌሎች ነገሮች ተወስዷል ንጹራቸው ስለዚህ ጉዳት አለባቸው የለባቸው ከውጭም ስንመለከታቸው ውሃም አምትተናል ከአየር ምክንያቱም አየሩ አልተበከለም ወይም ያቺ ቦታ ላይ አልተበክ ሶስተኛ አካባቢ እነሱ እዛ ትምህርት ቤት ውስጥ ያለው ሰው አንደኛ ትምህርት ቤት ውስጥ ያሉ መርካታ መምህራኖች አሉ በርካታ ልጆች አሉ ምንም አልሆኑም ነው ከዛ ውጭ ደግሞ ስትወጣ ውጭ ደግሞ ህጻናቶች ልጆች አሉ ልክ በእነሱ ድሜ ደግሞ ህጻናት ልጆች ይቻሉ የአካባቢ ወጣቶች ተማሪ አካባቢ ውስጥ ነዋሪ የሆኑ ሰዎች አሉ ምንም ነገር አልሆኑም ስለዚህ ችግር አለ ብሎ ለመሄድ ወይም ወንጀል አለ ብሎ ለመሄድ የምትችልበት ምንም ነገር የለም ከችግሩ መከሰት በኋላ ተጎጆዎች ተገቢው ህክምና ክትትል ተደርጎላቸው ወደ ትምህርት ገበታቸው ተገኝተዋል የአዲስ ፖሊስ አዘጋጆችም ቅጥር ግቢ በተገኘንበት ዕለት ተማሪዎችም ይሁን መምህራን በተለመደው ተግባር ላይ ሆነው ብናገኛቸውም የመማር ማስተማሩ ሂደት እንዴት ነው ስንል ጠይቀን ነበር አሁን ያለሽበት ሁኔታ ምን ይመስላል አሁን ድኛለ አሁን በምን ሁኔታ ላይ ነው ያለሽው ትምህርትሽንስ በአግባቡ እየተማርሽ ነው አዎ እከታተላለሁ ትምህርቴን አሁን እንደና ነኝ እግዚአብሔር ይመስገን የሚሰማሽ ነገር አለ የለም አሁን ደና አሁን ደናነን ትምህርታችንን በአግባብ እየተማር ነው ሁሉም ሰላም ናቸው ሰላም ነን በቃ ሁላችንም ደና ነን በትምህርታችን አካባቢ ሁሉም ደና ነው በቃ ለወላጆች የማስተላልፈው ነገር መፍራት የለባችሁም አንደኛ ወላጆች ማለት ነው መፍራት የለባችሁም እና ደግሞ በስነስርት ትምህርታችን እየተማርን ስለሆነ የመማር ማስተማር ሂደቱ ተማሪዎቻችን እንደምታያቸው በቁጥራቸው የበዙት ህጻናቶች ናቸው የመፍራት ነገር አለ ነገር ግን እነዚህን ተማሪዎች እና ተማሪዎችን ብቻ ሳይሆን ህብረተሰቡ እንድረጋጋ እያደረግናቸው ነው እየነገርናቸው ነው ምንም ነገር የለም ተማሪዎቻቸውን እንዳይፈሩ እዲ ማስተላልፎ መልእክት ማለት ነው በዚህ እንዳይፈሩና ትምህርታቸውን በጥሩ ሁኔታ እንዲቀጥሉ ብዬ ነው እውነታው የሆኖ ሳለ የተለያዩ አደናጋሪ የሆኑ ወሬዎችን በማህበራዊ ሚዲያ ና በፌስቡክም ጭምር በመልቀቅ ተማሪዎች ትምህርታቸውን ተረጋግተው እንዳይማሩ ወላጆችም በስጋት ምክንያት ተማሪዎቻቸውን እንዳይልኩ የስነ ልቦና ችግር ያስከተለ ጉዳት ቢሆንም ዛሬ ላይ ተማሪዎቹም ሆኑ መምህራኑ መደበኛ ተግባራቸው ላይ ተገኝተዋል የተባለው ሞሬ ግን አልፏል ሆኖም ሌሎቻችን አስተምረው ያለፈ ነገር መኖሩን መገንዘብ ይገባል በማህበራዊ ሚዲያዎች የሚለቀቁ የተለያዩ መረጃዎች ሙሉ ለሙሉ እውነታነት አላቸው ብሎ ከማምን በፊት እውነተኛውን ነገር ለመረዳትና ለማረጋገጥ በሞከር ቁም ነገረኝነት ሲሆን እድሏአለን ብላችሁ ሀገርን የሚያፈርስ ጥላቻን የሚያቀነቅን ፍጹም ከእውነት የራቀ ወሬን የምታሰራጩ ግለሰቦች ቡድኖችና ተቋማት እባካችሁ ከድርጊታችሁ ታቀቡ በሚል ማጠቃለያ በተከታዮቹ መልክቶች እንሰናበታለን ሰላም እውነታ ነገር የለውም ተጨባጭ ሆነ ነገር የለም ስለዚህ እንደ ፖሊስ መስራት የሚገባንን ነገር በደንብ ሰርተናል ማለት ይቻላል በሚገባ ማንኛውም ተቋም በዚህ ጉዳይ ላይ በዚህ ምርመራ ላይ ትክክል አይደላቸውም የሚል ሰው ካለ መጥቶ ሰነዶች ማየት ይቻላል የምርመራ መዝገቡ መጥቶ ማየት ይቻላል ምንም የሚያሳፈር ነገር የለም ከተፈለገም ሆስፒታሎች ድረስ መሄድ ይቻላል ቦሩሌ ዱቢ ገረብራት ገሉ ዱራ የሚቺ ማል ከንጀዱ ቁልቁሌ ፈቹን ታ ለወደፊትም ወደ ሌላ ነገር ከመግባት በፊት ጉዳዩ ምንድነው የሚለውን ነገር ማጣራት ያስፈልጋል በስሜት ወደ አላስፈላጊ ነገር ውስጥ መግባት ሌላ ችግር ይዞ ይመጣል ህብረተሰቡ ይህን ተገንዝቦ በመረጋጋት ክትትልም ማድረግ ይኖርበታል እንላለን ዋን ጅሩ ሞ አዋስኒ ዳይ መሳፋ ነቡ ዳይ መሳ ጎርፈቹ ማፍራት እንዳል ይሄን በአካል መጥቶ እንዲያዩ ተማሪዎቻችንም መፍራት እንዳል ምንም ከዛ ወዲህ አዲስ ነገር የተከሰተ ነገር የለም ውድ ተመልካቾቻችን ፕሮግራሙ የተከታተላችሁትን ይመስል ነበረ የዕለቱ የአዲስ ፖሊስ ፕሮግራም እዚህ ላይ ያበቃል በሌላ ፕሮግራም እስከምንገናኝ ምሰናበታችሁ ረዳት ኢንስፔክተር አልማዝ አባይነ ዜናችሁን በመምራትና ፕሮግራሙን በማስታወቅ ቆይታ አርጊያለሁ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው በሌላ ፕሮግራም እስከምንገናኝ ጤና